فرحات وسطنا يالو انذي 3 وراتوچ وسط تلك شجر وسطنا يالو اونت نو طلات دغمو بزي شجر وسط اونه بيتن بمولو لما فرارس وتو يالو اونت نو لجوچاچون لما بتاتن تداراچون لما فرارس يتزغاج نغرا يالو اونت نو بزو نغر نو يموكركو چنغفو بحال اونت نو سمو يتترى بامت مزغيا لاي مرغم سينغرا يالو وندمو ليبال انت امين يتزغا من قد الله يكفتال يتيازه نغر الله يلقققال قال كسماي سمطا نغر يغلبطال لا 10 عمت لا 15 عمت طلات يزو يقويو نغر اسلققو يراسو يميادرك عند سو اندال يسمعنال اني تعرفال بيي سنناغر انداندو بايكونومي يعرفال انداندو بطينا يعرفال አንዳንዱ በትዳሩ ያርፋል አንዳንዱ በሚሰራው ስራ ያርፋል አንዳንዱ በቢዝነሱ ያርፋል ይሄንን አመት ላንችና ለቤተሰቦችሽ የራፍት አመት በየአውቻል ይሄንን አመት ላንተና ለቤተሰቦች የራፍት አመት በየአውቻል ደመና አታይም ነፋስ አታይም ምልክት የለም كن شلقو بوها سمولا يتاينيال عدس نگر سيهون يتاينيال نگراتو كبوتا وده بوتا سنك ساكس يتاينيال عطفرا يانت نگرائي بتنم آمين بات عام فرحاتو ستنا يالو اجولا يالو هلو نگر عالقو بادو ميدالة آيالو هننسم اونتنو ليلتون هلو يالك اسنا يدرو اقزيابي هير آي چالو يانت نمبال آمين አላፍ ታች ሲጠብቅ ከፍታ ላይ ትገኛለ አሜን ለብዙ ዘመን የዘገየ ነገር ለብዙ ዘመን የቆመ ነገር አያለው ከዛሬ በኋላ አንድ ባንድ እየተቀየረ እየታደሰ ሲሄድ ታያለ አሜን ነገሮቹ በሙሉ ተበለሻሽቶ አያለው በተለይ እነዚህ 3 ወራቶች ውስጥ ትልቅ ችግር ውስጥ ነው ያለው እውነት ነው እሱ ብቻ አይደለም ጣላት ደግሞ በዚህ ችግር ውስጥ ሆነ ቤቱን በሙሉ ለማፈራረስ ወጥቶ አያለው እውነት ነው ልጆቻችሁን ለመበታተን ትዳራችሁን ለማፈራረስ የተዘጋጀ ነገር አያለሁ እውነት ነው እኔ ግን ያየሁት እንደዚህ ነው ከሙሉ ቤተሰቦች ጋር ተያይዘ በአንድነት ወደዚህ ስፍራ ለመስጋና ስትመጣ አያለሁ አሜን ቤቱ በሙሉ ሀዘን ነው ጨለማ ነው ለቅሶ ነው ላንተ እየጸለኩ 40 ምንጭ ላይ ደስታ ይሆናል አሜን ይሄ ሰው የሚነከው ነገር ሁሉ እንዲጨነግፍ ተብሎ የዛሬ 5 አመት በሚኖርበት ከተማ የተደገመ ድግም ታያል ለአምስት አመት ያህል ዝም ብሎ ይሮጣል ምንም አይዝም ይሰራል ምንም አይዝም ኦነት ነው ብዙ ነገር ነው የሞከርከው ጨንግፎ ባል ኦነት ነው ስሙ እየተጠራ በአመት መዝጊያ ላይ መርገም ሲነገራል ወንድሙ ሊባል አንተ አሜን 3 ጊዜ ከ3 ሰዎች ጋር የሆነ ነገር ጀምረ ተቋረጠ ኦነት ነው 3 ጊዜ ከ3 ሰዎች ጋር ጀምረ ተቋርጧል ኦነት ነው ጉርጓድ እየተቆፈረልህ እግዚአብሔር ያሻግራል አሜን በተቆፈረ መቃብር ውስጥ አትገባም አሜን በነደደ እሳት አትቃጠልም አሜን እግዚአብሔር እንደዚህ አለ ሟርተኞች ይያዩ ወደ ላይ አንሳፍፋለሁ አሜን ወደ ላይ ከፍ አደርጋለሁ አሜን ከክብር ወደ ሌላ ክብር ተሻገራለሁ አሜን ያንተ ነገር ይለወጣል ይለኛል አሜን ከባለቤቴ ቤተሰቦች መካከል ጣላት በሽተኛ አርጎ የጣለውን ሰው አያለሁ እውነት ነው ለባለቤቴ ልጸልይላት ጸልል አብዮት አብዮት አዎ ከጋባ ሶሎ በሷና ቤተሰቦቿ ላይ የተወረወረውን ቀስት ሰብሬያለሁ አሜን በኢየሱስም ሰብሬያለሁ አሜን በኢየሱስም ሰብሬያለሁ አሜን የሸሹ ሰዎች ጥሎ የሄዱ ሰዎች ተመልሶ እንደ ዮፍታይ ይፈልጋሉ አሜን የት ነው ያለው ይሄ ሰው አሜን የት ነው ያለው ይሄ ሰው አሜን ተፈላጊ ሰው ትሆናለህ አሜን ወሳኝ ሰው ትሆናለህ አሜን በክብር ትጠራለህ አሜን የውርደትና የሐዘን መዝገብ ተዘግቷል አሜን አሜን ብሎ ለተቀበሉት ሁሉ ይሁን አሜን
سمي وندسن شانكو يبالال يمتاوت كاربا منشنو ازي لسرا بمتاو ساتلا ولغزي إمالا لسالو چرچ بنبيو اغزابير يمي قباون تناغر تلات بزو نگر سر رابين يو اغزابير لمو تناغروال يو اغزابير كند يون سلتغلت يغزابير سمي تبار ركيون يغزابير سو يتنگرو ملكت كذي بفيت يتدرگلن تلات يسرو يدكم كوت مستو عمت مولو دكام نو لفات نو يسرو بات انقلبت التكفل لن يسرو بات بي مسرا بيتو تيزو لن يالي غنزبال نبرت يالي نعفت يالي ميرالا قدانا لودك اللو بيت انتدارن بتن يشاك قال ازي ادي سابا كتمال لسرابيه وتچ زور الله كله نغر لساكلني አልቻለም ግን እግዚአብሔር ጋር ማታል በቃ ወደ ሰማይ የጨውቁት አደርኩት እዚሁ መጥቼው ለእግዚአብሔር የተናገርኩት ያለው እግዚአብሔር ሰው አገኘኝ ፍርሃት ውስጥ ነው ያለው አዎ እነዚህ 3 ወራቶች ውስጥ ትልቅ ችግር ውስጥ ነው ያለው እውነት ነው ጣላት ደግሞ በዚህ ችግር ውስጥ ሆነ ቤቱን በሙሉ ለማፈራረስ ወጥቷ ያለው እውነት ነው ልጆቻችሁን ለመበታተን ትዳራችሁን ለማፈራረስ የተዘጋጀ ነገር አያለ እውነት ነው ብዙ ነገር ነው የሞከርከው ጫንግፎ ባል እውነት ነው ስሙ የተጠራ በአመት መዝጊያ ላይ መርገም ሲነገር አያለ ወንድሙ ሊባል አንተ አዎ አሜን እግዚአብሔር ነው ያገኘኝ እግዚአብሔር ተናገረልኝ ያው እግዚአብሔር የተናገረው ቃል ይፈጸማል አምናለሁ በሙሉ እምነት ተቀብያለሁ ዛሬ በኔ ላይ ሆኗል እግዚአብሔር የተናገረው ቃል በኔ ዛሬ ይፈጸማል አምናለሁ የተነገረኝ የትንቢት ቃል በሙሉ እውነት ነው ምንም ይጨመረው የለውም እግዚአብሔር ዘመኑን እድሜውን ይባርከው እግዚአብሔር ቅባቱን ይጨምርለት ይብዛ ይውጣ ይውረስ እግዚአብሔር ስላገኘኝ አመሰግናለሁ ቤቴንም አግኝቷል ባልቤቴ ላይ የነበረው ባልቤቴ ቤተሰብ ላይ የነበረው በእኛ ቤት ዘር ላይ ያለው እርግማነ እግዚአብሔር ሰብሯል ቀጣይ ከቤተሰቦቼ ጋር መጥቼ የምስጋና ጊዜ እግዚአብሔር የምስጋና ሰው ያድርገን የምናመሰግንበት ጊዜ ይስጠን